Maqaa gooftaa keenya maqaa Yesuus Kiristoosiin nagaan isin gaafadhattam jirtu. Nagaan Kiristoos Yesuusiin ijjinaa ta'u. Bageetaa bayyesuusum salaam ilaachuhalloo. Egeetaa salaam bisaallaachuu. Egzaabiyer malkaamnu. Tabaaraku. Inda egzaabiyer haallee maanni melle. Waaqayyoo gaariidha. Eebbifama kan akka waaqayyoo hin jiru. Ameen halleluuyaa. Yesuus Kiristoos geetaan. Yesuus Kiristoos gooftaadha. Kan akka waaqayyoodhaa. Amma ta'u sarartutti hin jiru jechuudha. Inda egzaabiyer yaallee. Haun biyoon lammi maxa. Maanni melle. Egeetaas hin ibbaaraki. በዚህ ሰዓት ውስጥ አስር ደቂቃ እግዚአብሔር ቃል ተከፋፍለን እንወጣለን። የሮ ገባባ ከሰል ቢዋ ቀዮል ይነርማኔ ትዩ ባና ወሪ ኦንላይን ይረጅርታን ገላ ቢዋ ቀዮል ይነርማና ቢዋ ቀዮል ይነርማቹን ጋሪዳ የእግዚአብሔር ቃል አብሮ መከፋፈል መልካም ነው። የጌታ ስም እየተባረከ ይሁን። እግዚአብሔር ደስ ይለዋል ማለት ነው። በመልካም ነገር ላይ በእግዚአብሔር ቃል ላይ ሰው ተስማምቶ እግዚአብሔርን ቃል ሲከፋፈል እግዚአብሔር ደስ ይለዋል። ዋቀዮ ድብይሳ ይሮን ምን ወሊ ገለ ወሊ ጂኒር ማቱ እንገመደችው ከመቹን ጉዳት ዋቀዮ ራ ታይቹ ላይ ተሰነ እንገመደችው ዋቀይ እግዚአብሔር ደስ ይለዋል ማለት ነው። ሀራ ድብ ዋቀዮ ከሳቲ ከነን ድብ ሱፐር ባዲዮ ግን ነው ይላሉ። ወንጌላ ሉቃስ በቆና ተኮ ለቆብ ሰውርታሚ ሰዲቲ አንገ ፍርታሚ ሸኒት ንላላይቾ ዛሬ የእግዚአብሔር ቃል ምናየው ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 43 እስከ 5 ቁጥር ማለት አማና 45 ማለት ነው። 43 እስከ 45 ያለውን እናየዋለን። ድቢዋ ቀዮን ድብሳ አከሲራ አቃ ጎፍታ ኢየሱስን ድብቻ ሰነ ድብሳ አማገሩ ሃቲ ጎፍታ ኮ ድፍቴ አካ ነድብፍቶ ፍልፍና አማና ገው ኤሳና ፍተይ አኩማ ሰገለኒ ነጋኬ ጉረኮ ከሰቡ እኒ ሙጭጭ ገመቹዳን ግራኮ ከሳ ቡራቂ አብዲን ጎፍታን ከኔ አከራ ወተው ቤቴ ከን amante attam kan ayyanofteda amma garu haati gofta ko ofte akka nadibiftu fi ulfina ammana gau esa anafte akkuma sagalen nagake gurrako kessabuen mucicci gemmachudan garako kessa burraqi abdin goftan kenne akkara watam bette kanamante attam kanayyanokte galani waqayyo fatau dokanati sagale kana yewtu dubata jirachura elsabettu dubata ichura eziga yegzabir qal yehulet setoch ziga bawulet setoch maakal gizabir yaderageun no ምና የው ማለት ነው። ማርያምና ኤልሳቤት ማርያም የማርያም ሰላምታ ድምጽ ማለት ነው። እሷ ወደ ኤልሳቤት ቤት ሄዳ ሰላም ስትል በኤልሳቤት ወድ ውስጥ የነበረ ህፃን የስድስት ወር ህፃን ማለት ነው ገና ወድ ውስጥ ያለ በደስታ ዘለለ። እንደውን ከ39 ጀምሬ ስናነብ ማለት ነው ገና ማርያም ገብታ ኤልሳቤት ቤት ሄዳ ሰላም ስትል እሷ በመንፈስ ቅዱስ እንደተሞላች ማለት ነው። ይሄንን ሁሉ የምትናገረው በመንፈስ ቅዱስ ተሞልታ ትንቢት ተናገረች ኤልሳቤት ማለት ነው። ማርያም እኮ እጅን ጭና አይደለም ያልጸለየችም፣ እጅ አልጫነችም፣ ምንም አላለችም፣ ሰላምታ ብቻ ስትለው በመንፈስ ቅዱስ ተሞልታ ትንቢት ተናገረች። ማን ኤልሳቤት? ኤልሳቤት ማለት የዮሐንስ እናት ማለት ነው። መጥምቁ ዮሐንስ እናት። ሃቲ ዮሐንስ ኤልሳቤት እቹራ ዮሶዶሚ ሰገል ራካስነ ይላል። ማን ጀልቅ ጀቹን አኒ ገሩ አፍርተሚ ሰዲራቲን
dubbisi jalqabe garuu gara 39 irratti ol deebine maariyaam gaafuma isheen haxxee elsaabeetii nagaa gaafattu mucaan ji'a jahaadhaa garaa keessaa burraaqee jechuudha. Mucaan ji'a jahaadhaa garaa ishee keessaa gaafa burraaqe isheen maal taate afura qulqulluun guutamteeti iyyuu raajii dubbatte eenyu elsaabeetii. Nagaa yoo dhageesse nagaa maariyaam ishee gaafatte dhageesse harkarra keessee qaratte dhamiti. Ergaatti dubbatte sedhamiti. Waan tokko hin jenne nagaa gaafatte. Nagaan maariyaam gaafatte nama akkamiiti maariyaam yoo jennu maariyaam immoo nama sagalee dhageessee dhufteedha. Sagalee dhageessee karaa biraadhaan ofiishee ibsa dhageessee amantee kan biraan immoo sasheetti himamee waa'een Elsaabeet dhageessee nama dhufteedha jechuudha. Waa'ee Elsaabeetis dhageessee dhufte jechuudha. Mucaan ji'a jahaa garaa ishee keessa akka jiru. Yesuus warra isaan bahuusqaa Elsaabeet wadus indaallee malaakuu tanaa giroo nabbare garbeel maalat noo sila Yesuus sinagraati bazaa amnaa sitti maxaa indaganaa dammoo indawuun maalat noo zamadish yoonechi barjinnaa bastar jinnaa Zakkaariyaas miisti maalat noo Elsaabeet maalat noo bastar jinnaa አሁን ስድስት ወር አርግዛለች። የስድስት ወር እርግዝና እንዳለባት አሁን ሂጂ ወደዛ። ሌላው ምንድነው? እሷ መረጋገጫ ነው። አንደኛ እግዚአብሔር ተናገረ አምና ነው ወደዛ ሄደች። ሁለተኛ ኤልሳቤት እንደዛ መሆኗን ድሮ አታውቅም ነበረ። መልአኩ እንደነገረ ፈጥና ነው ወደዛ ሄደች። ወደ ተራራ ማ ሄደች። ወደ ይሁዳ አገር ሄደች። ስትሄድ ትክክለኛ ምን ነበረ? ኤልሳቤት በርግጥ የስድስት ወር እርግዝና በውስጧ ዮሐንስ አለ ማለት ነው። ልክ ያንን አምና እንደመጣች ደግሞ በኤልሳቤት ውስጥ ያለ ህፃን ዮሐንስ የእሷን ሰላምታ በኤልሳቤት ወድ ውስጥ ሆኖ የማርያምን ሰላምታ ይሰማል። ሰላም ስትል ማለት ነው። ዝም ብሎ ተራ ሰላምታ አልነበረም። የእግዚአብሔርን ቃል አምና ነው የመጣች። ያስከረቬዴና ማሐራዲያስ ሃሌሉያ ድቢዋ ቀዩ አመንተርፍቴ ጫልማሌ ነጋማ ጫልሴ ነጋ ሰልባሚቲ እኒ ማርያም ኑፍቴ ነጋ ትንጀቴ ጋፈት ሱኒ አከሱማ አሚቲ ሰልባ ማሳሚቲ እቹ ሙጨቹ መዛጋ ጂያጃ ሰገራ ከሰ ጅሩትዩ ገመቹራ ነው ዛሌ ሰገሌ ማርያም ነገ እቹ ሰገሌ ማርያም ሰገሌ ማሊቲ ሰገሌ ዋቀዮ ረዋንቲ ዋቀዮ ጀዴ ሰና አመንተርፍቴ እቹ yoon durba ta'eyyuu waaqayyoodhaaf hin danda'ama. An durba ammayyuu attamitti kun ta'uu danda'a jette. Waaqayyoo wanti dadhabamu hin jiru waan jiru dhageesseetiyyuu amante jechuudha. Amanteetu garaatti qabatteetiyyuu amantiidhaan guutamteetiyyuu gara eessaa dhufte? Gara fira isheeti gara Elsaabeet dhufte. Elsaabeetis immoo Zakkaariyaas wayii Yohaannis gaafa nama nu didee rakkiseyyuu afkafaansaa yeroodhaaf cufamee turu godheetiyyuu Yohaannis akka dhalatuuf waaqayyo maal godheeraa? Akka Yohaannis dhalatuu fi dulluma ishee keessaa ituu ishee lafa guurtee jirtu iyyuu Elsaabeetii fi Waaqayyoo akkuma dubbate Yohaannis garaa ishee keessatti uumamee ture jechuudha. Inni gara Elsaabeet keessa ture suni gammachuudhaan utaaleeti iyyuu nagaa Maariyaam haadhasaa Elsaabeetiif dhiyeessuutu fudhate jechuudha. የማርያምን ሰላምታ ለኤልሳቤት ስታቀርበው ማለት ነው ልጁ ህፃኑ ማለት ነው በሆድ ውስጥ ሆኖ የስድስት ወር ሆድ ውስጥ ሆኖ ማለት ነው በደስታ ሰለለ። ለምን ሲባል በእግዚአብሔር አምና የመጣች ናት። ማርያም ማለት እግዚአብሔር የተናገረውን እግዚአብሔር ያደርጋል ብላ ያመነች ብጽዕት እሷ ያመነች ብጽዕት ናት። ማርያም ማለት ያመነች የእግዚአብሔርን ቃል ያመነች ብጽዕት ናት። እግዚአብሔር ያደርጋል ብላ ያመነች። ስለዚህ ያመነ ሰው ምንድነው የሚያደርገው? ሌላ ሰው ውስጥ ያለውንም የእግዚአብሔርን ቃል ያነቃቃል። ወደ ኤልሳቤት ስትሄድ የእሷ ሰላምታ ምን አደረገ? ኤልሳቤት ራሱ ነቃች።
ኤልሳቤት ወዳውኑ በመንፈስ ቅዱስ ተሞልታ ትንቢት ተናገረች። መልአኩ ገብርኤል ለማርያም ሲናገር እዛ አልነበረችም። መንፈስ ቅዱስ እዛ የነበረውን ተረከ። ማርያም እንዳመነች ተረከ መንፈስ ቅዱስ በኤልሳቤት ሆኖ ማለት ነው። ወዳውኑ ሰላምታ ነው። ምንም ነገር ንግግር የለም። የተነጋገሩበት ነገር የለም። መጽሐፍ ቅዱስ አይናገርም። እዚህ ጋር እንዲህ እንዲህ ነበር ምናምን የሚባል አልተነጋገሩም። ሰላምታ ብቻ፣ በሰላምታ ብቻ የእግዚአብሔር ስራ መስራት ጀመረ በእነዚህ ሴቶች መካከል ማለት ነው። እግዚአብሔር መልካም ነው። ወገኖች ያመነ ሁለት ወገን ማለት ነው ሲገናኝ እግዚአብሔር ስራ ይሰራል። ነሚ ለማ አመኔ ዱቢ ዋቀዮ ፍከሰት ቀበቴ ወልት ዲያቴ ዋቀዮ ችገሰት ዋኖ ጀቱ ቀበይቾ ጀርጠን ካላ ለማን ግድት ዋቀዮ ማለት ጀተቹራ ወንተ ንቅሲሳት ኮጀት እንዲ ጀልቀባ ማርያም ገረም ገለየ ሳቤ ተቀረጡ ዱቢ ዋቀዮ ለገሴት አክ ጀቴ ጀረምቴት ካናት ጋፈጠጥ ያቺ ጌሱሞ ነጋመ ጋፈጥ ዋቶ ኩንጀን ዋን ቱሬ እንዱባን ዋን አትቲተ እንዱባን ዋን ጀብከተ እንዱባን ዋንታ ኤልሳቤቲ ወይ ኤልሳቤቲ ሲሞ ዱባቴ ቱሬ ገርቤሊ ዱባቴ ቱሬ እንዱባን ዘከራስ ነጋሩ ዋ ገና አለመራ ነጋ ጋፈጥ ጋፎ ይሸን ነጋ ጋፈጥቲ አፍሮ ቁልቁሉን ጉታብቴትዩ ራጂ ዱባቴ ኤው ኤልሳቤት አቲ ዮሐንስ ጮጳራ ገና ዮሐንስ ገራ ከሰ ጅራው ገና ገራ ከሰ አይቱን በይኑታል ኢፋ ገራ ከሰቱ ድቢ ዋቀዮ ነጋ ዋቀዮ ሰማርያም ከሰ አፋን ማርያም ይት ድበተ መደገትዩ ኡታልቾዳ ኡታልቲዩ ነጋ ሰንፈደቴቹ ነምኒ ወይ ዋቀዮ አመኔ ያደ ዋቀዮ አመኔ ወልትዮ ዲያቴ ዋቀዮ ዋን ጉዳ ወጀተቹ ዋን ጉዳቱ እዶ ከነ ተገገፈመቹ ትልቅ ነገር ማርያምም ያመነች ናት። ያመነች ብጽይት ኤልሳቤትም የእግዚአብሔር ቃል በነቢዩ በዘካርያስ የተነገረውን ዮሐንስ እንደሚወለድ የተነገረውን አርግዛ ነበረች በሆዷ ውስጥ ማለት ነው። እሷም የእግዚአብሔር እንደተናገረ ተፈጽሞ በወዱ ውስጥ ምን አለ? እርግዝና አለ ዮሐንስ የሚባል ዋው ሃሌሉያ። አቦ ዮሐንስ ይወለዳል። አሜን። ዮሐንስ ይወለዳል። ዮሐንስ ገና ጅምሩ ገና ሳይወለድ ዘሎ የእግዚአብሔርን ነገር የሚቀበል ገና የጌታችን እናት ማርያም ሰላም ስትል ኤልሳቤት ቤት ሄዳ ማለት ነው ህፃኑ ከወዱ ውስጥ ዘሎ ነው ሰላምታውን የተቀበለ። ለምን ሲባል የእግዚአብሔርን ቃል አምና የመጣች ናት፣ እህት ናት ማርያም። በጣም ደስ የምትል እህት ናት ማርያም። የእግዚአብሔርን ነገር የምታምን፣ የእግዚአብሔርን ነገር የምትቀበል፣ ይሁንልኝ አንተ እንዳልክ የምትል፣ በእምነት የምትፈጥን፣ ፈጥና የምታምን፣ እንደኛ ዛሬ በቃ ወዲህ ወዳ አትልም። ምንድን ነው ብላ ታሪክ እዛ ነው እዚህ ነው አትልም። አንድ ነገር ብቻ ተናገረች። እውነት ነገር ነው የተናገረች። ምንድነው? እኔ ዛሬ አለች አሁን እኔ ድንግል ነኝ አለች። እንዴት ይሆናል አለች። ከዛ ውጪ ምንም ነገር አልተናገረችም። የጌታ ባሪያ እንዳልክ ይሁንልኝ፣ እንደ እግዚአብሔር ቃል ይሁንልኝ ብላ ተቀብላ አይመጣች ነው። ስለዚህ የእግዚአብሔር ቃል ትንቢት የተነገረ ወደ ዮሐንስና ስትሄድም ምን አደረገች? ሰላምታ ምን አደረገች? ሌላ ቤት ሄዶ ማለት ነው። ምን አደረገ? ደስታ ፈጠረ። ለምን ሲባል በደስታ በሰላም ሰውን የሚሞላውን እሷም እንዲህ አይነት ቃል ክርስቶስን ተቀብላ መጣለች። ክርስቶስን ተቀብሎ በሰው ቤት የሚሄዱ ሰዎች ሰላምታ ይዞ ይገባሉ። ክርስቶስን ይዛ ነው ሄደች እሷ። የጌታ እናት ወደ እኔ መምጣ እንዴት ለእኔ እንዴት ሆናል እንዴት ሆንልኝ አለች፣ ተደሰተች ማለት ነው ኤልሳቤት። ስለዚህ ትንቢት ተናገረች። ምን አለች? ከጌታ የተነገረ ቃል ይፈጸማልና ያመነች ብጽዕት ናት አለች።
ከሴቶችም የተለየ ነሽ፣ አንቺ የተለየ ነሽ አለች። የእግዚአብሔርን ቃል የሚያምን ሰው በእውነትም ከሰው የተለየ ነው። ማንም ወንድም ዛሬ ማለት ነው፣ ማርያም ብቻ አይደለም፣ ወንድም ራሱ ካመነ የእግዚአብሔርን ሀሳብ ካመነ አንድ ወንድም ማለት ነው የእግዚአብሔርን ቃል ካመነ ከወንዶች የተለየ የሚያደርግ ነገር ምንድን ነው? እምነቱ ነው። አመነ፣ በቃ ተቀበለ፣ በቃ ያቺ ሴት ማለት ከሴቶች የተለየ ያደረጋት ምንድን ነው? የእግዚአብሔርን ቃል በቃ ሰምታ አመነች፣ ተቀበለች ማለት ነው። እግዚአብሔር ያደርጋል ብላ እግዚአብሔርን ችሎታን ብቃት ምን አደረገች? በእምነት አረጋገጠች ማርያም። ስለዚህ ያመነች ብጽዕት ናት ብላ ትንቢት ተናገረች። ዱብን ጎፍታን ዱበቴ እራ ወተማ ከነመንቴ ገለቴ ፈምቱ ወክን ሞ ከነያኖፍቴ አትንጀቴ ትዮ እትዱበቴ ራጂ ትዱበቴ ቾ ዱቢ ዋቀዮ አቀሲ ነምኒ ዱቢ ዋቀዮ ረገ ገረነመ ዱቢ ዋቀዮ ረገ ትዴሞ ሰቀሲ ባቴ ዴማ ነጋ ባቴ ዴማ ሙጫ ገራ ኬሳ ቡራሲ ሲያቦ ዱቢ ዋቀዮ ረገሴ ገረ ዴምዱ እንደትለጤ ዋንተ ጪሳ ጅሮ ለፈራ ካስቴ ቡራስ ስቱዳንት ሰዶ የለፈራ ካሱ ዳንዴስ ድቢ ዋቀዮዳ ፖለከሳ ዋሜ ዋቃሱ ዳንዳ ጎፍታን ከኝ ኢየሱስ ክርስቶስ ጋባ ላዛሩ የጫል ማዴዶ ገይደ ከመቲ ጌታችን ኢየሱስ ክርስቶስ አላዛር በሞተበት ጊዜ ለቅሶ ደርሳለሁ ብሎ አይደለም የሄደ። አይገርማችሁም? ሰው ሁሉ ለቅሶ ሲደርስ ሌሎቹ ለቅሶ እንደርሳለን እያሉ እሱ እንደዛ አልሄደም። የሞቴውን ለማስነሳት ስሙን ጠርቶ ለማስነሳት ሬሳ ብሎ የቀበሩን እሱ ግን አላዛር ብሎ ለማስነሳት ሄደ። ተራ አይደለም ኢየሱስ። ኢየሱስ ብቻ በእቲ ይግባ። ኢየሱስ ብቻ ወደ አንተ ይምጣ፣ ወደ አንቺ ይምጣ። ለምን ሲባል እሱ ታሪክ ይቀይራል። እዛ ጋር የተቀመጡ አይሁዶች ማለት ነው አንድ ታምር የሰራ ነገር ምንም ነገር አልፈጠም፣ ምንም ነገር አልተናገሩም። እዛ ቁጭ ብሎ ያጽናኑ ነበረ። ሞቷል በቃ ምናምን በቃ እያሉ ይናገራሉ። ኢየሱስ ግን እንደዛ አላለ፣ በቃ አላለ፣ ገና አለ አለ። ታሪክ ይቀየራል አለ ኢየሱስ። ታሪክ ሰራ መጥቶ ማለት ነው። ስለዚህ የጌታን ቃል ሰምታ ማርያም ወደ ኤልሳቤት ቤት በሄደች ጊዜ ኤልሳቤት በምን ተሞላች? በመንፈስ ቅዱስ ተሞልታ ትንቢት ተናገረች። ለምን ሲባል አምና ነው የመጣች። ኤልሳቤት እያመነች በውስጧ የነበረ ዮሐንስ አለ የእግዚአብሔር ቃል እግዚአብሔር የተናገረ እግዚአብሔር መልአኩ ተናግሮ በኤልሳቤት ውስጥ ምን አለ? የተነገረ ቃል ዮሐንስ አለ። ማርያምም የሰማች የእግዚአብሔርን ቃል ከመልአኩ ሰምታ የመጣችን በሆዷ ይዛ ወደ ኤልሳቤት ቤት ሄደች። ስለዚህ ሄዳ ምን አደረገች? ሰላምታ ብቻ፣ በሰላምታ ብቻ ሕፃን እንዲዘላ አደረገች። ዋው ሃሌሉያ! ምንም ማቅ ገና ያልተወለደ ሕፃን እኮ ነው። በሆድ ውስጥ አለ እኮ። ምንም የሚሰማ ነገር የለም። ምንም ማቀው ነገር የለም። ግን በመንፈስ ቅዱስ አማካይነት ማለት ነው ልጁ ከኤልሳቤት ሆድ ውስጥ ዘለለ። እሷም ትንቢት ተናገረች። አዎ በእግዚአብሔር ቃል ሞልቶ ሰው ወደ አንተ በመጣ ጊዜ ትንቢት ትናገራለ። ትንቢት መናገር ትችላለ። ያኔ ትንቢት የሚያናግር ቃል ይዜ ወደ ሰው ሂድ። በመንፈስ ቅዱስ ሰው እንዲሞላ የሚያደርግ ቃል ይዜ ወደ ሰው ሂድ። እንደ ማርያም ማርያም ያመነች ብጽዕት ናት። አለቀ። አለማመን እንደሚያስቸግረን አይደለም። ጌታ ኢየሱስ ጌታ ነው ማለት ማመን አቃተን አይደለም። እሷ ግን ጌታ ይወለዳል ብላ ያመነች ብጽዕት፣ በእምነት ማንንም ሰው የምትበልጥ ብጽዕት የጌታ እናት ናት። ማንንም ሰው የእሷ ነገር ማለት ነው ሲነሳ በእምነቷ ሰውን የምታስደንቅ ሴት ናት። አስደናቂ እምነት የያዘች ሴት ናት። ማርያም ውስጥ ምን ነበረ? ጌታ ያደርጋል ብላ የምታምን ሴት ናት። እሺ፣ ያመነች ብጽዕት ማለት ነው። ያመነች ብጽዕት ታላቅ ሴት ናት። አመነች በቃ። መልአኩ ገርቤ ሲናገር እንዴት ይሆናል? የራሷን ሁኔታ ስታቀርበው የሚቻል አይደለም።
ለእግዚአብሔር ግን የሚሳን የለም ሲባል አማነች። እግዚአብሔር እኮ ሄደ በሷ ልክ ሳይሆን በራሱ ልክ ችሎታ ብቃት ወደ እሷ ወደ ታናሽዋ ባሪያ ወደ ኤልሳቤት ማነው አም ሶሪ ወደ ማርያም ሄደ። እሷም ሰምታ ምን አደረገች? አመነች። ያመነች ብጽዕት ናት ማርያም። ሌላ ስም የላትም። ያመነች ብጽዕት የጌታ እናት አለቀ። ምን ዛሬ የምንናገር ሌላ የምንጨማምረው ነገር እግዚአብሔር አንድ ቀን ይጠይቀናል። ለእሷ የሚገባው ምንድነው? ያመነች ብጽዕት የጌታ እናት የተነገረውን ተቀብላ የወለደች። ዛሬም ማንም ሰው የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ካመኔ ከሰማ ከተቀበሌ ማለት ነው። ማንም ሰው ዛሬ ቀን በዚህ ሰዓት ውስጥ የእግዚአብሔርን ሰላምታ ተቀብሎ ለሌላ ሰላምታ የሚያቀብል ሰው ያ ሰው ምንድነው? ብፁዕ ነው። ወንድ ቢሆን ሴት ከሆነ ደግሞ ብጽዕት። አመነች እኮ እግዚአብሔር የተናገረው መልአኩ መጥቶ ማርያም ብሎ አቤት ብላ ሰምታ። ዛሬ ወገኖች እግዚአብሔር ሲናገር መቼ ይሰማን? እኛ እንኳን ሰማም። እሷ ግን አንድ ጊዜ ነው ሰማችና አመነች። በእምነት እሷ አስደናቂ ናት። በጣም ያስደነቀች። በጣም ብዙ ሰዎች ከእሷ መማር አለበት። ከማርያም መማር ያለበት ምንድነው? እምነት። እግዚአብሔር ያደርጋል ብላ ነው አመነች እንጂ አመልኩኝ ብላ አላመነችም። ሶሪ እግዚአብሔር ይቅር ይበላቸው። እንደዚህ የምትሉ አመልኩኝ አላለችም ማርያም። ጌታ ያደርጋል ብላ አመነች። የእግዚአብሔር ቃል የሚናገረው ማለት ነው። እና ያመነች ብጽዕት ናት አለች። ከጌታ የተነገረ ቃል ይፈጸማልና ያመነች ደግሞ ብጽዕት ናት አለች ብላ ትንቢት ተናገረች ኤልሳቤት። የማርያም ሰላምታ በጆሮዋ ውስጥ በገባ ጊዜ በውስጡ ያለ ሕፃን ምን አደረገ? ዘለለ። ዮሐንስ መጥመቁ ዮሐንስ ገና ለገና በስድስት ወር በእናቱ ሆድ ውስጥ በደስታ ዘለለ። እንዲህ እኮ ነው የእግዚአብሔርን ቃል የእግዚአብሔርን ሐሳብ ሰምተን በምናምንበት ጊዜ ምን ይዘን ነው የምንሄደው? ሰላምታ ይዘን ወደ ሰው ቤት፣ ሰላምታ ይዘን ወደ ማንንም ጋር ስንሄድ ሰላምታ ይወርዳል። ልክ እንደዛ ማለት ነው። ማርያም ምን አደረገች? አንደኛ ውስጥ ያለ ልጁ ዘለለ በደስታ ትንቢት ተናገረች፣ በመንፈስ ቅዱስ ተሞልታ። አይገርማችሁ? የእግዚአብሔር ስራ አይገርማችሁ? ወጅን ጎፍታ ስንድቅሴሱ አመንቴ ነሞኒ አከጀረ ሚቲ ማርያም ይፈከነ ሚመቃገ ነሚቲ እንሽን ጉዳ ዋቀየ ቡኬቲ ጡቃ ጉዳድ ዋቀየ ቡኬት ቤከሙ ማይኒና ዋን ጎፍታን ጀዱ አመንቴ ከነያኖፍቴ ዱበርቶተ ወረካን ኬሳቲ አደ ከንታቴ ማሊ ደሸኒ ዋንተ ጎፍታን ነንጎረ ጀርሱ ማሊ ሲዲ ፈካቴ ዋን ሰርባ ሲቲ ፈካቴ ሲተማና ሰከሲ ኢልሚ ዋቀዮ ሲኬሳን አለታ ጀደሜ ኤ ዋመቲ ነማንታ ዋንተ ከሲ ዋንቲ ማርያሚን አደ ጎድ ዮጅራቴ አመንቲ ዘከናላይቹ ሀዳናቱ የቴቱ ኢዶላቴፍ ጀቹ ነዋቀሳ ጀተ ዶላነፍ ኢፎማሲኒ ፈጎዱ ኢፎማኑ ፈጎዱ ኡጋንስ ንትማጅራ ነዋቀሳ አናፊ ሰገዳ እንጀነ ተቆዩ ሸኖ ኢዶ ሰነቲ ዋቀዮ ዋን ጉዳ ተቆ ጎዳ ዋቀዮ ቪን ደንዳ ማጀተ ዲዩ ዮኖኑ ዱርበተ ዮኑ ኢረቤ ጉዳ ባደዩ ዋቀዮ ቪን ደንዳ ማ ኢየሱስ አንመከሳ ኢን አለፈ ጀተ አማንቴቹ አከከነቲኒ አማንቲ ኤውራ በረቹ ቀምና ማርያም ኢራ በረቹ እንደንዴ አመንቲ ጉዳ ተቆቱ ማርያም ይከነመቹ ሰሊነ ቡገሩ ማሊፊ ዱርባ ደሱ አገሴን ቤቱ አከይበሉ ተኤ እናንተ እንጀነ ወንተ ተካተ እንበነዳ ሰከሲ ከነቱ ንማታ አከራጎ ጀቴ አመንቲ ሰከሲ ከነቱ አፍር ቁልቁሉን ሞከራ ኤልሳቤት ሞ ምርከነሴ አንኔ ጎፍታን ጀዴ ይራወተ ማካን ኢሰብቲ አመንቲ ሞ ከነያን ወፍቴዳ ጀቴ ዋው ሃሌሉያ ሀዴ የኙ አከታቴ ኢየሱስ ነገሳ ካለ ተጀተ ኢትምተምት ኢንፎርሜሽን ኢንቀብዱ አፉረ ቁልቁሉት ኢንፎርሜሽን ኢከና ፍጅራ ከርተኒ ሸነቺቲ ገርበሪ ራደገ ሰልፍቲ አሲሞ አፉረ ቁልቁሉኒ ሞ ኤልሳቤት ከሳኒቲ ምርካኔሳ ሀደ ጎፍታ አከታት ሀደ ጎፍታ አተምቲን ገረኮ ዱፉን እሸፍታ አና ተምቲን ልፍና ማና አርገ ጀተ ኤው ኤልሳቤት
ወሊኒ ናሶምኒ አሉማ ዳበቴቱዩ ነጋሽን ጋፈቴንትዩ ወንት ጉዳን ከሲኩን ጀረከና ለማን ግድት ከገፈ ማጀር ኢሸንኩን ወንታ ዋቀው ጀሪ አመንቴ ከንገራከሳ ቀብዱ ዮሐንስን ባጠቴ ኢሸንኩን ሞ ከዋቀዩ ራጠገሰ ቀበቴ ማነሼ ዱፍቴትዩ አስአባታ ጀር ጀረከና ለማን ግድት ማልቱ ከደ ማጅራ ወንተ ድቀሲሳ ተቆቱ ከደ ማጅራ namni goftati amane namni goftan qabate yesus kristositti amane yesus kristosin qabate yoletti dihate wanta dinqisisa akkasii wajjetaychu wanta achittita etiyu eto informationi ittirimaminiti afur qulquluna siitini elsabet kesani gara mariamitti debeed bataje isuma jensila da geserfte diyu asitte hasamaajira qaddim samta yemattachi ከገርቤል የተነገረውን ገርቤል ከእግዚአብሔር ተቀብሎ የተነገረውን ነገር ሰምታ ይመጣች በዚህ በኤልሳቤት በኩል ደግሞ እግዚአብሔር ምንድነው በመንፈስ ቅዱስ ተሞልታ ሰዋት ደግሞ በትንቢት ያረጋገጠች ነው አይገርማችሁ በሆዴ ውስጥ ያለ ህፃን ዘለለ ያለች የስድስት ወር ገና እኮ ሆድ ውስጥ ነው ያለ እንዴት የስድስት ወር ገና ሳይወለድ ህፃን ይዘላል አይገርማችሁ የእግዚአብሔር አሰራር የመንፈስ ቅዱስ አሰራር እንዲህ ነው ኤልሳቤት ከዛ በፊት ትንቢት ተናግራለች የሚል መጽሐፍ ቅዱስ አይናገርም አቦ ኢየሱስ ክርስቶስ ወደ አንተ ሲመጣ ተናግረህ ማታቀውን ትናገራለህ ጌታ ኢየሱስ ወደ አንቺ ሲመጣ ተናግረሽ ማታቀውን ትናገራለሽ ኢየሱስ ለምን ሲባል ጌታ ሁሉን አዲስ ለሚያደርግ ሁሉ ነገርሽን አዲስ ያደርጋል ቋንቋሽን ይለውጣል ነገርሽን ሁሉ ያድሳል ክርስቶስ በቤቲ ባገባ ማርያም እኮ ክርስቶስን ይዛ ወደ ኤልሳቤት ቤት መጣች ኦ ደስላል ክርስቶስን ይዜ ስትይ ደስላል እኮ ደስታ ነው ትንቢት ነው መንፈስ ቅዱስ ነው እዛ ቦታ የሚንቀሳቀሰው ጌታ ኢየሱስን ይዜ ሲኔድ የሚንቀሳቀስ እዛ አካባቢ ማን ነው መንፈስ ቅዱስ ትንቢት ቃል ደስ የሚል ብቻ ደስታ ጎፍታ ከኛ ኢየሱስ ክርስቶስን ቀበነ የሮ ገርተኮ ተሰቆስን ወጀራከኛ አፉረ ቁልቁሉ ድዋት ላጅ ድበታ አፉረ ቁልቁሉ ላንጉታ ሞዳ ራጅ ድበቹዳ ገመቹዳ ኡታሉዳ ሙጫ ወላላ ኒ ንዋንተ ኮምበነ ድበቴን በነ እኒ ጣለ ቴሌፎን ገኘ የሮ ኑታሉ አርግነ ዶገና ኤሳውታላ ግራከ ሳውታላ ግራማ ከ ሳውታላ ድብዋ ቀዮ ረገሰ ገረና ማረጠ ጀናኑ ኢዛ ከነድሯ ድበቴን በነ ድበቲፍ ከዚህ በፊት ተናግሮ ማቀሰው የተዘጋ አፍራሱ ይከፈታል ጌታን ይዘ ስትሄድ ማለት ነው ኢየሱስ ክርስቶስ ምን ነው የተዘጋውን ቤት ይከፍታል የተዘጋውን የሰውን ነገር ይከፍታል የታሰረውን ይፈታል ጨለማን ያበራል ኢየሱስ ክርስቶስ ጌታ ነው ስለዚህ ማርያም ማንን ነው ይዛ ወደ ኤልሳቤት ቤት ሄደች ወደ ዘመዷ ቤት ኢየሱስ አቦ ወርቅ ብር ይዘህ አትሂድ ባክህ ኢየሱስን ይዘህ ሂድ የእግዚአብሔርን ቃል ሰምተህ ሂድ የጌታን ቃል ሰምተህ ስንሄድ ወገኖቼ ለሀገር ለሰፈር ለመንደር ለቤታችን ምንድን ነው የምናመጣ ደስታ ሰላምታ ከአፋችን የሚወጣ ሰላምታ ብቻ ሰው እኮ ብር ወርቅ ነው የለኝም እኮ ይላል አይደለም ሰላምታ ከክርስቶስ የተቀበልከን ሰላምታ ብቻ ስጠው በቂ ነው ተናግሮ ማቀውን ታናግረዋል ያኔ ማለት ነው ነጋሰ ክርስቶስ ይራፍራት ፍራቴ ግርስ ገራ ገንደ ተቆየረ ሙዳቱ ሰደበቴን በእነደ በጭክት እሳ ሰቆሰን በእነ ሰቆሲፍት እሳ ኡታለን በእነ ኡታል ጭክት ቦ እኑታላ ወ ጴጥሮስ አልጎቻቱራኒ ግሮ ቢየለፋ ከነረቲ ታያጅራቱ አልጎቻቱራኒ ናፈ ኡታል ጭሳቱራኒ ናፈቱ ኡታለትዩ ሰዱና ማንቀበሜ ደምቱዩ ኡታሌ ለፈነሚ ከምብራና ቁዳቃትሮይ ኡታለኒ ማነ ቁልቁልማ ከሰ ለፈነሚቲ ወልጋኒ ትቀጣተን ዮኪኒት ሰገሌ ዋቀዩ ዳጋን ገለኒ አፍቲ ኡታሌ ረጨ ከናፊ ሰገሌን ዋቀዩ እኒ ከሰ ከሰ ከአሜኒ ዋቀዩ ቲ አመንቴ ፍራተ ሱኒ ነማ ከሰ ሰጅሩ ኡታልቲሳ አመንቲ ነማ ከሰ ጅሩ ኡታልቲሳ ነጋን አፋንኬራ isa du'a jiraachisa maryam wanta kasi qabatteetiyu mana firashee dhatte
ማልቀበኔቱ መነፍራ ዮክንስ ዶብራዳ እናላት ማልቀበኔቱ ደምናላት ማልባኔ ደምናላ ወንቲ ዋቀዩ ንትከ ነውጅራት ነጋ ነጋ ቡዙ ሐረማል ለማከ ሳውታልችን አሚነ ለማከ አውታልችን ነሞ ዋንጋሪ ለማከ ሳውታልችን እናላት አሎቲ በረሲያናዳ ዋንተ ትወልታልች ዝቀባ ዋንተ ትገመዱ ቀበጭ ቡት ገመደ ዋንተ ዋቀዩ ትገመነ ትገመደ ነምኒ ሰገሌ ዋቀዩ ደገ ገሩ ሰዋቀዩ ትገመዱቲ አከገመዱ ጎዳ አከገመዱስታ አገሴ ዱቢና ስትገገፈ ምጀረ ከነ ለማን ግዱተቹራ ወርቶተ ከነ ለማን ግዱቲ ማርያም ይፍ ኤልሳቤት ግዱቲ ወንቲ አርግኑ ማሊዳ ኤልሳቤቲ ዱቢ ዋቀዩ ደገሴቲ ዮሐንስን ገራ ቀብዲን ሲንጀቻ ጅራ ማርያም ይሞድ ቢዋቀ የረገ ሰገረ ኤልሳቤት ፋጅር ትሪሲን ጀቻጅራ ወሊን ከረተኒ የደምቲም ማርያም አርከረ ከሰ የደምቲም ይንከረቴ ቢስ የደምቲም ዋቶ ኮዩን ጀነም ከነን ነገር ፍስን ጀነም እሰሸን ነገር ሰሱ አማንቲ ሰገራ ሸከ ሰቡ ለዘናቱ ኢየሱስ ክርስቶስ አማንቲ ገራ ሸከ ሰቡ ለሰባታ ይፍ ማና ኤልሳቤት ረቀትዩ ዳኢማ ገራ ከሰ ሰገና ለቲን ጁ ሰጂያ ጃይቹራ ገራ ከሰ ኡታልቲሲ ቡራሲሲ ገና ሰዶን ገንጅሩ አከጀረ ሙት ያካያደ ሙት ጫንቶ ቆዳለቹ ራፊ ጂያሰገሊሚቲ ጂያሰገሊሚቲ ጂያሰገሉን ገኘን ቁርባን ገራከ ሳውታለ ማሊፊ ሀዳ ጎፍታ ኢየሱስ ትሪ ጎፍታ ኢየሱስን ገራቲ ባቴ ኢየሱስን ባቴ ሮደም ትኖ ባየ ገመቺፍታ ኢየሱስን ከባቴ ሮደም ተከንስቲ ዳላኑ ከንስቲ ገድዮ ጅራቴ ሰይጣን ዱዋረሺ ኤልሳቤቲ ነሚ ዋቀዮዳ በረሳኒ ኬሳ ኤልሳቤቲ ፊ ዘካርያሲ ሉቢቺ ዘካርያስ በረሳ ኬሳ ተቹራ የሮንዱማ ማንኒኒ ሉቢ ዘካርያሲ ፊ ኤልሳቤት በረሳኒ ኬሳ ማንኒ ሳንደ በርሰኒ ጅሬኝ ሳኒ ሙዳን ቀቡቱራን ገሩ ሙጫን ቀበን ቱራን ሙዳን ቀበኒ ሙጫን ቀበን ሰኒኒ ቡገሩ ሙዳ ሙጫ ሳኖ ወዱ ሞን ቀበኒ ሙዳ ኢን ቀበኒ ጀረዱ ቢ ዋቀዮ ገሩ ሙጫ ኢን ቀበን ጎፍታን ገሩ አኩ በተሳጉ ያተኮ አከረማት እቹ ከዋቀዮ ተከተሳመቲ እቱኒ ተጃጅላፊ አፍረቴ እቾል ገዴ ጅሩትዩ እርገማን ዋቀዮ አበቴቱዩ ከርቲኬ ሲብዳጋሜ ረቲንጀ ከርቲኬ ሲብዳጋሜራ ኤውጠገ ዋቀዮ ቱረገ ከናፊዩ አቲመናኬ ኤልሳቤቲ ህንዴሲ ኢልመዴስ መቃንሳ ዮሐንስ ጀረም መቃንሳ ዮሐንስ ጀረም ዮሐንስ ንጃጃዳ እንጋፈሰና ዱበታ መጃጃቲ ማልታይቹራ ገራከሳ ወጋጃት ረሚቲን ጀር ጃጃቲ ገራከሳ ቡራ ጋይስ ንጃጃራ አላቹ ቡጋና ዶንጋ እንጅራ እንኑ ምንጅራ ገናጂሳ ቀሩ ገራከሳ ቡራ ወንቶንዲኬ ሐራ ከሰከ ከሰድ ቢዋ ቀዮቲን ወንቲ ገራከ ከሰከ አመጅር ወንቲ ዋቀይስ ከሰከ አይጅሩ ከራ አዳግራዳን ዱቢሳ ዱበቴ ዋቀዮ ከሰከ ከሳቲ ቡራሳጅ ኢተማኒ ቀባቅ አካ ኤልሳቤት ህነለታ ጂያሰገልቲ ሐረየውታ ለዩ ጉያነሎተሳ ገና አማኒ ዱዋ አማንቲት አማንቲ ጉያ ተኮኒ ዳላታ ፎኑ ፈቴ ዳላታን ሲንጃጃጅ ነሞቲ ሄዱኒ ዋንቶኮ እቱቲ ነማኒ ኒያቹ ህነለታ ጀራኒቲ እቲነማኒ ዱበርቲን ተኮ ዮኪን ካንደሱ ገራከ ሰቲ ሙጭጭ ማል ተውቀበቹ ዱራ ገራከ ሰቲ ኡማሙ ቀመቲረ አማንቲ ጀቹኒ ዋቀዮ ኢንጎራ ጀደ ነሚ ተኮ ጋፋ አማኑ ገራከ ሰተ ከሙጫሱኒ ገራቲ አከ ዱበርቲን ተኮ ሙጫ ገራቲ ቀበቴቹ ልክ እንደዛ ማለት ነው። አንድ ሰው ማለት ነው ሲያ በእምነት ማለት ነው እግዚአብሔር ያደርጋል ብሎ በሚያምንበት ጊዜ ልክ አንድ ሴት ማለት እንደምታረግስ ማለት ነው እርግዝና እንዳላት ማለት ነው እግዚአብሔር ያደርጋል ብሎ ሰው ባመነ ቀን ምንድነው እምነት አርግዘዋል ማለት ነው። የእምነት እርግዝና ወስቷል ማለት ነው። እና አንድ ቀን በዘጠኝ ወር ወሩን ጠብቆ ማለት ነው ወለዳል ማለት ነው። ዮሐንስ በስድስት ወር አይደለም የተወለደ ግን በስድስት ወር ውስጥ ሲዘልና ይዋለ ምንድነው እኛ ውስጥ ዛሬ እግዚአብሔር ተሳቃል በውስጥ ካለ ይወለዳል። እሺ ያለ ጊዜ ደግሞ አይወለድም። እሺ በደስታ ተነስቶ ተቀበለ። ማንን ነው የተቀበለ መሰላችሁ? ህፃኑ
በማርያም ውስጥ ያለ ያመነች ብጽዕት ናት። አምና ነው የመጣች። ክርስቶስ ወዳውኑ እንደተነገረ ክርስቶስ በወዷ ገብቷል። መልአኩ እንደነገረ እንደሰማች ጆሮዋ ውስጥ እንደገባ በልቧ ያመነች ወዳውኑ ክርስቶስ በማርያም ውስጥ ቀርቷል። እሷ ምን አድርጋ ሄደች? ኢየሱስን ይዛ ወደ ኤልሳቤት ቤት ሄደች። በስተርጅና ያረገዘች ዮሐንስ እናት መጥመቁ ዮሐንስን ይዛ ትሄዳለች። እሷ ደግሞ በስተጅርና ማለት ነው። ከዛ የማርያም ሰላምታ በጆሮዋ ውስጥ በገባ ጊዜ እንዴት አይነት ነገር ነው! ሰላም ላንቺ ይሁን እኮ ነው የተባለች እሷ ማርያም ራሷ። መልአኩ እኮ ሰላም ላንቺ ይሁን አለች ስላት ሰላምታውን ተቀበለች። ሰላም እኮ ክርስቶስ ነው። አይገርማችሁ? ክርስቶስን አልቀበልም ብሎ በእውነት ክርክር የሚፈጥር ሰው ሰላምታ እየገፋ ነው። በቃ ሰላም፣ ኢየሱስ የሰላም አለቃ ነው። ክርስቶስን አልቀበልም ብሎ የሚከራከር ሰው ካለ ሰላሙን እየገፋ ነው። በቃ አንድ ሰው ክርስቶስን አልቀበልም ብሎ ክርክር የሚፈጥር ሰው ካለ የራሱ የሆነውን ሰላምታ ሊሰጥለት እየመጣውን ኢየሱስን እየገፋ ነው። ስለዚህ ሰላም የለውም ማለት ነው። ያ ሰው ሰላም የለውም። የሰላሙን ጌታ ለመቀበል ደስ ብሎ ካልተቀበለ ኢየሱስ ጌታ ነው። ኤልሳቤት ግን እንደዛ አይደለም፣ ደስ ብላ ነው። ዮሐንስ ግን እንደዛ አይደለም፣ ደስ ብሎ ዘሎ ይጻሩ ኢየሱስ ሲቀበል ደስ አይላችሁ? ሰላምታ የተቀላቀለ በሰላምታ የተቀላቀለ ሰላም ይዛ ገባች እኮ። ሰላም ለዚህ ቤት፣ ሰላም ለእናንተ ስትለው እንዳለ ኢየሱስ ወዴት ሄደ? ሕፃኑንም ኤልሳቤትንም አልቀረም። በቃ የነ ዘካርያስ ቤት ሌላ ነገር ሆነ። ደስ ይላል አቦ፣ በጣም ደስ ይላል። ማነ ዘካርያስ እቲ ወንተ ተይበት ሲጉ ያሰና ማርያምቱ ኢየሱስን ቀበተ ዶሰር አጠ ጋፉማ ማርያሚ ነጋ ወንታ ዋቀዮ አኩመ ጀዴ እልሚ ዋቀዮ ኢየሱስ ክርስቶስ እሼቲ ከሰጠ አከጣለቱ አኩመ ትድበታ መንጋፈሽነ ማንተ ፍረተ ኢየሱስ ክርስቶስ ማልተ ገራሽ ተፈይቾ ሰገሌ መሰናቱ ፎኑ ፈደ ገራሽ ከተፈይ ዮቲ አመንቴ ወንገራት ሲያፉጅራ አመንቲን ሰው አምኖ ከተቀበለ በልብ ላይ ይቀራል እምነት። ስጋ ለብሶ ይወለዳል እምነት። እግዚአብሔር ያደርጋል። በቃ ወዳውኑ ያ ነገር ስጋ ለብሶ ይወለድ ማለት የሚታይ ይሆናል ማለት ነው። ስጋ የለበሰ የሚታይ ነገር። አብርሃምም አመነ ይላል፣ ጽድቅ ሆኖም ተቆጠረ ይላል። እምነት ታላቅ ቦታ አለ በእግዚአብሔር ቃል ውስጥ ማለት ነው። ሰው ካመነ ከተቀበለ እግዚአብሔር ያደርጋል ብሎ በሚያምንበት ጊዜ እግዚአብሔር ይፈጽማል ይችላል ብሎ በሚያምንበት ጊዜ ያ ነገር በእርግጥ ይወለዳል፣ ይደረጋል፣ በቃ ይፈጸማል ማለት ነው። አላምንም። ዛሬ ራሱ ኢየሱስን ማመን እኮ እምነት ነው። ኢየሱስን ተቀበሉ ሲባል እንዴት አደርገ ነው የሚቀበለው ይላሉ ሰዎች። እምነት እኮ ነው። እምነት ማጣታችን ነው የሚያሳየው። እንዴት አደርገን? ቶማስ ምን አለ? እኔ እጄን አለ በዛው በቆሰል በተወጋው በጦር በተወጋው ውስጥ ጣቴን ካላስገባው አላምንም አለ። ዛሬ ማለት ነው እኛ ማለት ነው እኛ አይሁዶችም አይደለንም፣ እስራኤላውያንም አይደለንም፣ ግን በእምነት ኢየሱስን ተቀብለናል። ኢየሱስ ምን አደርጎናል? በእምነት ቤታችን ገብተዋል ማለት ነው። በእምነት በቤቲ በልቢ ኢየሱስ ገብተዋል። በቃ ኢየሱስን ተቀብለያል ማለት ነው። ኢየሱስን መቀበል ማለት ማመን ማለት ነው። ልክ እንደ ማርያም እኮ በእምነት ታዋቂ ናት። እሺ፣ በእምነት ነው የታወቀች እሷ። አመነች፣ በቃ ጌታ ያለውን ያደርግ፣ የጌታ ባሪያው ይፈጸም እያለች፣ ጌታ ባሪያ ያለ ይፈጸም፣ ቃሉ ይፈጸም ብላ ነው የተቀበለች። ያመነች ብጽዕት ናት እሷ። እንደው ዝም ብለን አይደለም ማርያም፣ ከማርያም የምንማረው አንድ ትልቅ ነገር ምንድነው? እምነት ነው።
ማርያም ራከበረ ነው አማንቲዳ ወአምራን እንጂ አማንቲ አማንቲ ዲናማንቴ ሄንታ አቲያማንቲ አናብሲ ቪዲዮ ጎፍታ ከ ኢየሱስ ክርስቶስ ይጭቡከ እንጂ ከኑ ኢሱ ገራቲ ፍራቲ ገራቲ ቀበቲ አማንቴ ገራቲ ቀበቲ ከሰሽ ከሰቲ ሞዋንተ ድምበተ መሰና ሞ ኤጋ ቱርቲ አማንቴ ዋንቲ ቹሰኒ ሞ አከኒ ታውሲ ሞ ያዳኒ ሴጋ ቱርቲ ማልማት አጥቴ ኤጋ ቱርቲ ማርያም አመነች ኢየሱስ ክርስቶስ ዛሬ ማለት ነው የዓለም ሁሉ መዳኒት የሚሆነውን ኢየሱስ ክርስቶስን በእምነት ተቀበለች አመነች በቃ እምነት ያለ ሰው ማለት ነው አገር ማዳን ይችላል በቃ ማርያም እኮ ይሄንን ክርስቶስን ማለት ነው በቃ ይወለዳል ምንም እንኳን እኔ ድንግል ቢሆንም ለእግዚአብሔር የምሳነው የለም እንደ ቃሉ ይሁንልኝ ብላ ዋጥ አደረገች ድምጹን ቃሉን ዋጥ ስታደርገው ያ የሰማች ቃል ያመነች ቃል ወውስጧ ገብቶ ሥጋ ለበሰ ኢየሱስ ሆኖ ተወለደ አገር ዓለም የሚያሳርፍ ኢየሱስ መዳን ዓለም መዳን ዓለም መዳን ዓለም ኢየሱስን ወለደች ማለት ነው በእምነት ነው ሌላ ነገር የለም እሷ እምነት ነው በቃ ከሷ መማር ያለብን እሷ ማምለክ ሳይው ከሷ ምን ይማረው እምነት ነው በቃ አመልኩን አላለችም ጠርሶም አላለችም እንደው አላሰበችም ይሄ ነገር እሷ ግን እግዚአብሔር ያደርጋል ብላ እያመነች ብጽዕት ናት የጌታችን ኢየሱስ እናት ደስ የምትል በእምነት ሚወዳደራት ማንንም የለም ሷል እሺ በእምነት አመነች እኮ በቃ አመነች አብርሃምም አመነ ጽርቅሞ ነው ተቆጠረለት አብርሃም በእምነት ይሄንን ሁሉ ትውልድ ማለት ነው ተቀበለ በቃ እንደ አሸዋ ሲባል አሜን አለ እንደ ከዋክብት ሲል አሜን አለ አይገርማችሁ እሷ ደግሞ ያ ዓለምን ሁሉ የሚያድን ባንቺ ይወለዳል ሲል አሜን ይሁንልኝ አለች አብርሃምን ኮማ መልአክ ነበር እንደዛ ከሆነ እሱም እኮ ይሄን ትውልድ ሁሉ ሰውን ሁሉ ይሄ እንደ አሸዋ አንተ ምንም የለኝም አይደል ዛሬ እንደዚህ ነገር ግን አለ እግዚአብሔር እንደ አሸዋ እንደ ከዋክብት ሲል አሜን እግዚአብሔር ይችላል ብሎ አመነ እግዚአብሔርም ጽድቅ አድርጎ ቆጠረለት ማርያምም የዓለምን ሁሉ ሰውን ሁሉ ከኃጢአታቸው የሚያድን ኢየሱስ ባንቺ ይወለዳል ስል አሜን ለእግዚአብሔር የሚሳነው የለም ተቀብያለሁ ብላ ተቀበለች ስለዚህ ወገኖቼ ልክ እንደ ማርያም ሁላችን አሜን የእግዚአብሔርን ቃል መቀበል አለብን የእግዚአብሔር ቃል ሥጋ ለብሶ የመጣ ኢየሱስ ክርስቶስን ዛሬ ክርስቶስን የማናቅ ሰዎች ካለን ማለት ነው ክርስቶስን ጋር መተዋወቅ አለብን ይሄን የዓለም መዳኒት የሆነ ሰላምታ ይዞ ወደ ሰው የሚገባው ገና 6 ወር ጻን በእናቱ ወድ ውስጥ ያለውን የሚያዘለው በደስታ ብድግ ብሎ ልጁ በቃ ዘለለ ውስጥ ዛሬ ሙትት ያለ ነገር ሙትት ያለ እምነት ሙትት ያለ ተስፋ ኢየሱስ ቤቲ ከገባ ይዘላል ብርኪ ባንክ ሞልቶ አይደለም የምትዘለው እሺ ኢየሱስ ብቻ ነው የሰላም አለቃ ኢየሱስ ብቻ ነው የሚያሳርፍ ብዙ ብር አላቸው ሰው ሰላም ያላቸው ብዙ ብር አላቸው ሰው ይረፍትላቸው ሰው ብዙ አፍታም ብዙ ብር ስላለ ብዙ ነገር ስላለ ሰው አርፍ በክርስቶስ ኢየሱስ ብቻ ግን ያርፋል አሜን ኢየሱስ ክርስቶስ ጌታ ነው ና ስለዚህ ወገኖቼ ወይ ከነዚህ ሁለት ሴቶች ከማርያምና ከኤልሳቤት የምንማረው ምንድነው እግዚአብሔር ያለውን አምነ መቀበል በቃ ያመነች ብጽዕት ናት አለች ና ያመነ ወንድ ካለ ብፁዕ ያመኑ ብዙ ሰዎች ካለ ብፁዓን ያመነች እህት ካለች ብጽዕት በቃ እንደዚህ ነው ያመነች ነምኒ አማኔ አራሲ ከነያኔ ፈተመለች ከነያኔ የለች ኦቦሌስታትለ ኦቦሌትለታት ነመባየለናታኔ በቃ ወራ ያናን ይደች
warri amanni wanta waaqayyo jedhe fudhan. Kanaafi yeroota kanarra dubartoota kana lamaan gidduutti maal argina? Wanta waaqayyo dubbate amananii warra fudhataniidha. Kanaafi har'allee waan waaqayyo jedhe waan waaqayyo karaa kee dubbatu waan waaqayyo karaa nama biraa dubbatu amantee fudhachuuni baay'ee sirraa eegama baay'ee narraa eegama jechuudha. Yeroo sana nagaan keenya ni baay'ata jechuudha. Galanni waaqayyootiif haa ta'u har'aa wayii amantiidhaan gooftaa keenya Yesuus Kiristoos mana namootaa amantiidhaan Kiristoosiin hin dhalata jennaan garaatti amantee dhaqxee mana namaa dhaqxee mucaa garaa keessaa sadaa'ima ituu irraa hin hafin ituu utaaluu argina. Itummaa ati mucichaa immoo afuura qulqulluun guutamtee raajii dubbattu argina. Elsaabeet beeti bayyadachi gisee Maariyaam yaanini Kiristoos baanchii Iyyasuus Amaanu'eel baanchii walladaan biloo yetanaggare uniisa wadda Elsaabeet beeti sitti heessaanu yasiddis warisaan ganaa ba'u innaatu wadduusti allee zallalee innaatu aadammoo bamanfas qiddusta moltaa timbiit tanaggarachi. Haseetochi yetalayyish nashaachi. Lamin sibbaal Iyyasuus boodushi usti qartuwaan. Yaalam madaanit baanchii usti qartuwaan. Walladaan. Mindinno ba'iminati taqabbalachi baqa. Anta yelellebbat nagar kono. Anchi yelellebbat ina yelellebbat nagar Maariyaam taqabbalachi ba'iminati. Zaareem laagar labeeta sabii lamidir labeeta kiristaan labeeta kiristaan. Malkaam nagar maqqabalti jiraalle. Bamin ba'iminati. Gillaawii guddaa aadallee misiga. Sila gillaawii guddaa aadallee Maariyaam taqabbalachi. Laraaswa aandi wanti lija aganyachaa aadallee. La alam lasa'uun liju. Hullu madaaniti aminaa taqabbalachi. Silazii salaamtaa madaaniti basafarii bamandarii baalleebbat bootaa aantee mawanti jilaalle. Ba gizaabir yaaleewwan baamman kee gisee maalatu. Gizaabir tanaaggaree baamman kee gisee baamman shee gisee la alam la safar la beeta sabii madaaniti maqabatti jilaalle. Maamaan bichaa na'u Yesuus Kiristoos geetaa na'u. Inda Maariyaam maalatu na'u. Amanee maqabala aleebbaa. Isoo amanaa na'u bisqiitii waanichi. Bisqiitii. Yaa manichi bisqiitii naati. Silazii zaaree mooganochee hoy zimmi bileen yegzaabiriin nagar ndiyuumaa yatee leppin. Maamanaa leppin. Gzaabir hin naaggaraal. Bat liyyuu liyyuu mangar gzaabirii godanyaa si mataa maamanaa leppin. Ndawu libbaachi si xanakir baqaanyaa jaginninnat na'u misammaan aadallee. Ala maaman margam na'u. Gzaabirii nama Kiristoos Iyyasuusiin yaalam madaaniti yoone yesalaam halaqaa yoone Kiristoos ala maqabarraas ukkoo margam na'u. Inji jaginninnat aadallee. Jabdinnatin maadallee. Kiristoosiin fudhachuu dhiisuun amma akka jabinaatti yookiin akka hoggoota wayiitti. Mitiin kiristoosiin argachuu jechuun amantii jijjiirrachuu mitiin jireenya jijjiirama kiristoosiin maqabal haayimaanoota maqayyaraa adeemsa haayimaanoota maqayyaraa mangadaa adeemsa Yesuus hiyootii qayyiraan ishee hiyootii ni qayyiraan haayimaanoota saayoon dirijjituu saayoon libbiin na'u miqayyira osso manfasiin na'u miqayyira osso maalinnatiin na'u miqayyira osso. Mittaa malkaa'u haayimaanooti zaa'u dirijjituun aadallee aanteen alam seexaan yetacaawwatee bi wal gaddaa dargoo wusxiikin abbalaashitoo alamaawwii yaadarrage seexanaawwii nagar wusxii yemmuu laawu hirgiffaa dargoo indii arraaggifoo ka wusxii yaawwataannaa Iyyasuus gabta wusxii qamataal yaannee salaamtaa lijiitii wanaallee wusxii irragaaggaal. Suu nagaraa ganjitee adeemsa mitti argoo Iyyasuus baganye qan taafaallee Iyyasuus geetaa na'u. Indii na'u. Na inna Maariyaam kazaba fittiin biittaa nagaraa taaqimu. Yegeetaan innaatti dimtsi samtaa. Bamaariyaam alfoo salaamtaa yiizoo wada suwaa yagabbaa waan nabbaree iyya Naazireetu Iyyasuus nabbaree. Inji yemaariyaam salaamtaa yetalayyee wanoo adeemsa. Yesuus salaamtaa sun biloo taraa allabbaree maalati na'u. Iyyasuus basuwaa wusxoonoo inna Maariyaamiin salaamtaa salaam alaachoo salaam saxxaachoo salaam yaaxxu hisaanuun cimmir salaamtaa'u azallalee badastaa
ኢየሱስ ውስጥክን በደስታ እንዲዘል ያደርጋል። ነፍሲ ህይወቲ ኢየሱስ ባገኘ ቀን ጽናናለ። ብዙ ነገር ብታደርግ ምንም ጽናና እርካታ የለም አይደለም እንዴ? ብዙ ነገር ታደርጋለህ ግን እርካታ የለም፣ ሰላም የለም፣ እረፍት የለም። ምንም ሰላምታና እረፍት አይሰማም አይደል? በቃኝ የሚል ነገር የለም አይደል? ኢየሱስ ግን አንድ በቃ ነው። ነጋችሁ እንደንደሱ ኢየሱስ ክርስቶስን ይሁን ቀብዘ ቀበኛ በየለፋ ወጂዋን ገረገራ ከነ ወንት ሰይጣን በየለፋ ከነ ከሰተጀት ሁንዱም ትወል ጉሬ ገረገ ይርፈ ገመቹት ይነርገት ገመቹ ኢየሱስ ይማለን አርገም ዮሐንስ ገመቹ ዳኒ መጫን ጃጃራውታለ ካና ፈረጋቲ ነመ ወጋጃ ተማታ ውደንደሳ ነመ ወጋጃ ተማ ኦልታ ውደንደሳ ነመ ወጋጃ ተማ ገሪታ ውደንደሳ ኢየሱስ ይማለ ገመዱ እንደንደሱ ሲንጀቻጃ ሙጫን ጃጃ ዩ ኤርገገራ ከሳ ኡታሌ ሲይሰ ወጋሜ ቃ ኢየሱስ ክርስቶስ ገርከ ይርፈ ኩማ ገረሲ ኡታልቺ ሰሲኒሌ ኢየሱስ ገርከ ይርፈ ከሳ ከዮጅራት በስድስት ወር ጻኑ እንደዚህ ክርስቶስን በማርያም በኩል የመጣን ሰላንታ ሰምቶ ከዘለለ አንተ የስልሳ አመት ሰው ልትሆን ትችላለህ፣ ከዛ በታች ልትሆን ትችላለህ። ግን የክርስቶስን ሰላምታ በሰማ ጊዜ ልክ እንደዛው ህፃን እንደ ዮሐንስ መጥመቁ ዮሐንስ ትዘላለህ። በቃ አይቴ ማታቀውን ሰምቴ ማታቀው ደስታ ውስጥ እቤቴ ልብ ይገባል። ለምንድን ነው መሰላችሁ ሰው ሰላምታ የሚያጣ እረፍት የሚያጣ? ነፍሱ ስላላረፈ ነው። ነፍስ ደግሞ በክርስቶስ ብቻ ታርፋለች። ሁሉ አለ እንደው ሌላ ሰፈር የሌለ ሌላ ቤት ያለ የሌለው አንተ ቤት ይኖራል። ግን ኢየሱስ ስለሌለህ ሰላምታ የለህም። ኢየሱስ ስለሌለህ እረፍት የለህም። ለምን ሲባል ሁሉ ቢኖርክም ነፍሲ አሁንም ጥማት ላይ ነው፣ ራብ ላይ ነው። ኢየሱስ ስለሌላት ማለት ነው። በቃ ልቡንከ ወሁን ደቀባችሁ ደንደሳ መንከ ጉቱ ደንደአ ሰፈራ ብራ ማነነ ብራ ብራዳ እንንጅረሱ ማነከ ጅራችሁን ደንደአ ገሩ ኢየሱስ ይዋንቶ ከሳን ቀምኔም ነጋሲን ቀብዱ በቆናሲን ቀብዱ ማሊፈዮን ሲንጀደ ልቡጌ በቆቺሱ ከንደንደው ኢየሱስ ማሌ በቆና ልቡፍ ካምብራን እንጅሩ ጃላሙራ ሜራ ተቋፍሪን ጽፋ ሜራ ዋቀየ ብራ ዋንቲ ኩንዱ ሜራ ይቹ ኢየሱስ ይማሌ ልቡን ነመተኮ በቆቹ እንደንደው ከራን ኡጋን አናጀረ ኢየሱስ ሳማሌ ትሬኝ በራራ ጋሉ እንደንደኝ ጉንፋን ጅሬኝ ነማ ጉንፋን ኢልማን ነማ ኢየሱስ ማላ ኡሚሳ ናሚ ጉንፋን ሙሳናፉ ለፈከነ ራዲያ ሙሳናፉ ኩኑ ጋራ ሰበሚቲ ሂራውተ ማምጅረኝ ቢየ ለፈከና ገሩ ከነ ቦደ ነሚ ሰረቃ ኢየሱስ ማል ጀዴ አባ ጎብራ ነገ መነስኒ ቢጃራ ጀዴ መነሲን ቆጴስ ዶጅረኛ ሲኒ ባ ቆጴሱ ደከ ጀዴ ደብየናን ነው ፈጀዴ ኦፊተን ሞይሲን ፈረደ ጀዴ አከ ጆሌ ባንቀ ምኔ ፋራን ቀ ምኔ ከቴ ሞይሲን እንዲሱ ጀዴ ደብየን ነው ፈጀዴ ኢየሱስ ደብየ የሮዱፉ አት ክርስቶስን አርገተታ ክርስቶስን ፍረተታ ይፍረተታ ታይስ ፍረተዴ ማ ኢየሱስ ክርስቶስን ፍረን ታናንገሩ ማንንቺ እጃራ ማሰና ተገሉ እንደንደሱ እቹ ማን ክርስቶስ ቆጴስ ማንንኒ ከንከዲ ዱዋታ ፈጨ ሀረዮ ኢየሱስን ፍራት ተገር ማንቺ አጃራ መስም ማንንሲ ቆጳይሱ ከነማከታ እቹ ብዙ ሰዎች ማለት ነው በዚህ ምድር ላይ ሁሉ ነገር አላቸው ኢየሱስ ስለሌላቸው እርካታ ሰላም ህረፍት የላቸው ለሰው ነፍስ ነፍስ የሚባል እኮ አለ። እባካችሁ ስለ ነፍሳችሁ አስቡት አንዴ እስኪ ስለ ነፍስ እናስብ አንዴ። ለነፍስ ዋጋ ሲጥላሉ ሰዎች የነፍስ ዋጋ ኢየሱስ የነፍሳችን ዋጋ የሰጠን ክርስቶስ ነው። እሺ ከኤችአይቪ ለመጠንቀቅ ሰዎች ለነፍስ ዋጋ ሲጥ ምናምን ብሎ ነው የሚናገሩት። የነፍስ ዋጋ ክርስቶስ ነው። እሺ ማንም ሰው በዚህ ነፍስ ስጋ ተለያይቶ ማለት ነፍሱ ወደ እግዚአብሔር ይሄዳል ትሄዳለች። በቃ ከእግዚአብሔር ነው መጣች ወደ እግዚአብሔር ነው የምትሄደው። ስጋችን ከአፈር ነው መጣ ወደ አፈር ይመለሳል። ይሄ እኮ ነው ከአፈር መጥቶ ወደ አፈር የሚመለስ እኮ ነው ችግር የፈጠረ ያለ በመግደል ነው። ይሞታል፣ ምንም የለውም፣ ደንታ የለውም። ለምን ሲባል ከአፈር መጣ ወደ አፈር ትመለሳለ ስለተባለ ምንም ችግር የለውበት እሱ አስበው። ነፍሳችን ግን ሁሌ ትጨነቃለች። እሺ ነፍሲኪ ግን ሁሌ ትጨነቃለች፣ እረፍት የላትም። ለምን ሲባል ክርስቶስ ጋር ስላልተገናኘች። ከክርስቶስ ጋር ያልተገናኘችን ነፍስ አፍታም ልትሆን ትችላለች፣
ዳም ልትሆን ትችላለህ፣ ማለት ባለሀብት ልትሆን ትችላለህ፣ ምንም የሌለም ልትሆን ትችላለህ። ነፍስ ግን በጭንቀት ውስጥ ነው ያለች። ለምን ሲባል ከክርስቶስ ጋር ስላልተገናኘ። ከባድ ነው። አንዳንድ ጊዜ ረጋ ብለን በጥሞና ስለ ነፍሳችን ማሰብ አለብን። ክርስቶስ ለነፍሳችን መጥተዋል። ልቡ ገኛፍ ጀ ክርስቶስ ገረብ የለፋከረ ደገረ ይሮ ተቆጥቆ ጥሙ ማልሳ ተስገቢ አንተኝ ልቡ ገኛፍ ያዱ ቀምናይቱ ወይ ልቡ ገኛ ይራንፋችሁን ቀም ወይ ልቡ ገኛ ወይ ራንፋኒ ፎኒ ልቡ ገኛ ገርገር በየ ፎኒ ቢዮራርቨ ቢዮት ደቢያ ልቡ ዋቀራፍ ተገረ ዋጋ ተች ደብቲ ዮ ክርስቶስ ይናስቲ ልቡ ገኛ ጂኒ ክርስቶስ ጆልቲን ፍሮምስ ነታኔ አቺዶን ቀምኑ ጀቹ ማናችራ ይጃራ መስን ካንከኝ እንተው ጀጩ ማኒኑፍ ቆጳይ ሱን ኢየሱስ ነው ቆጳይ ሱ ለብዙ ናማ ዳምባሴ ጎሰ ዳምባሴ ምት ኢየሱስ ናማውን ዳፍ ጎሰውን ዳፍ ማና ይጃሩ ደም ኢየሱስ ዴብየድ ፈ ኢየሱስ ወረ ይሰተማነን ወራቴ ደም ኢየሱስ ከናፊ ወረ ኢየሱስ ተማነኒ ወረ ኢየሱስ ፍራቴ ደም ከሳቲ ቲሚ ሰና ከሰታው ቀምና ቲሚ ሰና ከሰታን ሲንጀዳ ወቀየ ሰና ይብስ ጌታችን ኢየሱስ ተመልሶ በክብር ዳግም ወደዚህ ምድር ይመጣል። ሲመጣ እኔ አለ ኢየሱስ ሲሄድ ከዚህ ማለት ነው ከዚህ ምድር ሲሄድ እኔ ወላጅ እናት እንደ አባት እንደሌላችሁ አልተዋችሁ ተመልሶ ይመጣለሁ ብለዋል። እቤት አዘጋጅላችኋለሁ ደግሞ ዳግም ተመልሶ ይመጣለሁ ብለዋል ኢየሱስ። ዳግም ኢየሱስ ይመጣል። ኢየሱስ የሰራልኪ ቤት በሰማይ አለ። የከለ ዘራላለም የመን ዘራላለም ምንም ነገር ለሰው ልጅ ሁሉ የተሰራ ቤት አለ በሰማይ። ስለዚህ ያ ቤት ዛሬ ኢየሱስን ካልተቀበልከ ያ ቤት ያንተ አይደለም። ኢየሱስን ካልተቀበልች እህቴ ያ ቤት ያንቺ ማይሆን አይገርምሽም? ያ ቤት የራሳችን ለማድረግ ግን ሰማይ ቤት ሰማይ ቤት አለን ካለን ኢየሱስን በማመን ነው ሰማይ ቤት ካለን ማመን በማመን ነው የሰማይ ቤት የምናገኘው ማለት ነው። በዚህ ምድር ላይ በገንዘብ አይደለም ቤት የሚገዛው። በሰማይ ቤት አለን ካለን ኢየሱስን በማመን ቤት አለን። እኔ ቤት አዘጋጅላችኋለሁ ይመጣለሁ ብሎ ነበር። ኢየሱስ ይመጣል። በክብር ዳግም ኢየሱስ ይመጣል። አሜን። ስለዚህ ኢየሱስ ሲመጣ ከኢየሱስ ጋር ማለት ነው ወደ ተዘጋጀ ቤት ለመግባት ምንድነው ዛሬ ጌታችን ኢየሱስን ማመን አለብን፣ መቀበል አለብን። አንጫወት ወገኖች፣ እንዴት አድርገ ይቀበላለሁ? የቱ ነው የሚቀበል? አትበሉ እንደዚህ አትጫወቱ። ነፍሳቸው ላይ ነፍስ ላይ አይጫወትም። እሺ፣ ነፍስ ላይ አይ መጫወት አይፈቀድም በእግዚአብሔር ማለት ነው። ነፍሳችን አከብሮ የመጣ ኢየሱስን መቀበል አለብን። አከበረ ነፍሳችንን ያከበረ በልጁ በኩል ኢየሱስ ክርስቶስ ነፍሳችንን ነፍሱን ሰጥቶ ነፍሳችንን እንዳይሞት እንዳይጠፋ አድርጓል። ስለዚህ ከሞት ከጥፋት ያዳነን ኢየሱስ ጋር መገናኘት አለብን። ጌታ ይባርካችሁ። እና እነዚህ ሁለት ሴቶች የምንማረው ምንድን ነው? እግዚአብሔር ያለውን ተቀብሎ ያመኑ ናቸው። እነ ማርያም ደግሞ ያው ማርያም ደግሞ አመነች። ብጽዕት ያመነች ብጽዕት ናት። ኢየሱስ ክርስቶስ በሷ ያለ መድኃኒት ለሰው ልጅ ሁሉ መዳኛ የሆነ መንገድና እውነት የሆነውን ኢየሱስን ወለደች። በምን ተቀብላ? በእምነት ተቀብላ። በቃ ዛሬም እንዲህ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ተቀብለ ማለት ነው። ልክ ጥሩ ነገር እግዚአብሔር ያደርጋል እግዚአብሔር ይችላል ብለ በምንቀበልበት ጊዜ እግዚአብሔር በእውን በእርግጥ በዘመናችንም በእኛ በኩልም በእያንዳንዱ ሰው ልጅ በኩል እግዚአብሔር ክብሩን መግለጥ አሁንም ስራ ላይ ነው። ጌታ ብሶ ባርጋቸው። እና ዛሬ በዚህ ላይ ቆማለሁ። ዛራቲ ጋስ ማረትልን አባ ዋቀዮ ስናይ ብሶ ጉያ ብራን ጋው ለገሩትል ነጋራን ፍራ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። በዚህ ላይ ጸልዬ ጨርሳለሁ። ማረትል ለቀረጤንና አባ ጎፍታከኛ አባከኛ ገለኒ ፍልፍኒ ጉዳን ሲፋተው ጌታችን መድኃኒታችን ኢየሱስ ክርስቶስ ተባረክ። ስለዚህ ቃል ክብር ተመስገን። ልቤ ከናቲ ቁልፋት ልቤ ከነኑ ኤፒሲ ልክ እንደ ማርያም በማመን ጌታ እግዚአብሔር ሆይ ያንተን ሐሳብ በመቀበል ወደዚች ምድር በማምጣት መርገምን የሚሰብር እምነት
ሃሌሉያ። በእያንዳንዱ ስጋ የለበሰ ሰው ውስጥ እምነት እንድታኖረው ጸልያለሁ። ለዓለም ለአገር ሰላምታን ሰላምን የሚያመጣ እምነት በጌታ በኢየሱስ ክርስቶስ በእያንዳንዱ ሰው ስጋ የለበሰ ሰው ውስጥ እንድታስቀምጠው ጸልያለሁ። ተኮን ተኮ ኢልማናማ ፎኑ ፈተኑ እንዱማ ከሳ አኮ ማርያሚ አመንቲን አንፈረቴ ነሞተ እንዱማ ፈይናብ ነጋ ከንተው ኢየሱስ ክርስቶስኒ ዴሴ ሐራ አመንቲዳን አመኑዳን ፍረቹዳን ቢያፍ ናኖፍ ማቲፍ ነጋ ወረቡሰን ነጋ ወረላተ አከታኑፍ መቃ ኢየሱስ ክርስቶስን እንደገኛ ንገርጋር ዱቢከናኑ ኤፒሲ እን ቃል ባርክል ለበረከትም ደሞ አድርግል በጌታችን መዳንታችን በኢየሱስ ክርስቶስ ስም አሜን። ቃይስን ወቃይስና ኤፒሱ ነጋር አንቱራም ጉያብራው ለከንቲ ሰደሊም ኩኒ ኤባፊ ነጋፊ ንፋታው ቢፈማ